እኔ ምንሽ ትናንትና ምን ሆናችሁ ነው ስትጫጫው ይሄ ነበር በጣም እየጫጫችሁ ነበር ኦ ማይ ጋድ የትናንትናውንማ አታንሺብኝ ኢት ዋዝ ዘ ቤስት ዴይ ኦፍ ማይ ላይፍ በቃ ሮማንቲክ ናይት ነበር ላይክ እሱ ስራ ነበርና እኔ ቤት ነበርኩ ከዛ በሩን አንኳኳ ከስራ መጥቶ ልክ ሊትራሊ በሩን እንደከፈትኩት በቦክስ መጣኝ አይኔን መጣኝ ቀኛኝ በተይ ማለት ነው ላይክ አይ ፊል ሶ ላቭድ ማለት ነው በቃ አይኔን መጣኝ ከዛ አይኔን እንደዚህ ይዤ ወዲያው እግሩን አነሳና ማህፀኔን መጣኝ አልኩኝ አቃሰትኩኝ አብዬ ወደኩኝ በቃ ላይክ ማለት it was the base feeling ማለት ነው ከዛ ላይክ እንደወደኩኝ ወዲያው ዘሎ መጣና እንደገና ግራይኔን መጣኝ የዛን ጊዜ በቃ ልስመው ፈለኩኝ በቃ በጣም ደስ አለኝ በጣም ማለት ነው ከዛ ላይክ ብርቱካን ቆርጬ ቢላ አስቀምጫለሁ አነሳኝ ቢላውን አነሳና ግራዳሌ ወጋኝ oh my god like በጣም በጣም ሚገርምስ እኔ አሁንስ መረረኝ የመረረኝ በቃ አልቻልኳት ምቺን ሳሪ አንድ ጥያቄ ልጠይቅሽ ግን ተወጅኛለሽ ምን ማለት ነው ደግሞ መልሽልኝ ተወጅኛለሽ ወይ ትጨቀጭቅኛለሽ ታመናጭቅኛለሽ ትሰድብኛለሽ መረረኝ እኔ ዩ ዶንት ጊቭ ኤ ሺት አባውት ሚ ተወጅኛለሽ ወይ መልስቶሎ ነገርኝ መልስቶሎ መልስቶሎ ነገርኝ እኔ መረረኝ ውዱ ባለቤቴ ባክ ተለመነኝ ነጭናጫ ሚስቶኝ አንተናና አደርኩኝ ዘመድ እንደው የለኝ አንተነ ያለኸው እንደው ይቅር በለኝ በጣም ወድሃለሁ ይቅርታ ይቅርታን ናየኔ መላጣ በጣም አጥፍቻለሁ እሺ ምልቀጣ የኔውን አንቺ ደግሞ የልብስ አልፋታም ብለሻል በዚሁ ነው እንደ ተናድሽ ምን ሆነሻል ካርድ የለኝም ባዶ ነኝ ስልክዬ እኔ ስሞታ ፍርሱን ሙላልኝ ፍቅርዬ ካርድ የለኝም ባዶ ነኝ ስልክዬ እኔ ስሞታ ፍርሱን ሙላልኝ ፍቅርዬ ያለሁት ቀሪ ሳባ ነስተኛ ነው ኩኛ በርኩል ብትዩ ቁርስ መስራት አልበላለይ ብትዩ ምን እንደምፈልግ ታቀልሽ ብትዩ ምን አንቺ ማግባት ጭራሽ እንዳታስባው ማለት እስኪ ግዛ ቤት መኪና እኔም ልበል አሸወይና ሀብታም ሆነ አቢበለኝ ከዚህ ውጪ አጨብጭቀኝ እንዲህ ባላለሁኝ ይባላለሁኝ እንዲህ ባላለሁኝ ይባላለሁኝ እኔ እላለሁ እኔ እላለሁ እኔ እላለሁ እኔ እላለሁ እንዲህ ባላለሁኝ ይባላለሁኝ እንዲህ ባላለሁኝ ይባላለሁኝ እኔ እላለሁ እኔ እላለሁ እኔ እላለሁ እኔ እላለሁ አረ እኔ ልሞት ነው እናትሽ እኔ ጨጓራ የተቀጠል ጠዋት ያንን እጣ ባልሰበስብ እንደወጣውን እንኳን አውጥቼ ብሞት እኮ ነው አይቆጨኝ እዚህ ጠው ከወጣ ምንን ምንልሽ ውጭ ላይ አውጭ ውጭ ላይ ለመንገደኛ ሰዎች አለውሽ መሙ ማኝማ ብራይዳል ሻወር አለብኝ እና ለስጦታ መዘብዘፊያ በወስድ ችግር አለው እንዴ መዘብዘፊያ
ሰዎች እንድመታ እንድበላት ተው ምን ላርጋት ግራ ገባኝኩ ገዛላት እስኪ ሳምባ ገዛላት እስኪ ሳምባ ለድመቴ አንጭባ ገዛላት እስኪ ሳምባ ብሬለኝም ከኪሴ ብሬለኝም ከኪሴ ብሬለም ከኪሴ ብሬለኝም ከኪሴ አፈሰሰ ጣራ ፈሰሰ አፈሰሰ ጣራ ፈሰሰ ድመቷ ረግጣው ነው እንደ ወዳ ገባው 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 አሸንዳ ተቀደዋል አሸንዳ ሁሉ ተቀደዋል አፍስሷል አሉ ተቀደዋል ውሃ በሙሉ ተቀደዋል አሸንዳ ተቀደዋል አሸንዳ ተቀደዋል አሸንዳ ግረም ተቀደዋል ቀደውቺ ድመት ተቀደዋል አሸንዳ ተቀደዋል አሸንዳ ተቀደዋል ምንድን ነው ምላ ዛሬ ደግሞ የሆን ተፈቅድ የሆነ ግን ያልገኝ ነው ወዲያ ወዲ ወዲያ ወዲ የሆን ተፈቅድ የሆነ ግን ያልገኝ ነው ወዲያ ወዲ የሆነ ምነገሽ ነገር አለ አለም ምን ዛሬ ከጓደኞቼ ጋር የሆነ ፕሮግራም አለንና አድራለሁ አራንተስ ተጫዋች ነህ መሰለኝ ከዚህ ቤት ንቅንቅ እንዳትል አልበዛም እንዲያውንስ ምን ልትሆን ፍቅርን ብዬ እንጂ የምተናነሰው ከመረረማ በኔ ነው የሚብሰው ጀዝባ ነህ እኮ ከንቱ ምን ልታመጣ አትረባም ገልቱ በቃኝ በቃኝ አየው ስቃይ በቃኝ በቃኝ አየው ስቃይ በቃኝ በቃኝ አየው ስቃይ በቃኝ በቃኝ አየው ስቃይ እንዴ ሰራት ወይ ተፈጥሮ ማን ይኖራል አንቺን ችሎ ሁዳም አናተምንል አንተ ምንድን ነው ምለጥኝ ወንድም እንዴ ይልቅ ወጥ ጨምሉ ባላችሁ ምንድን ጣሉን አለና አንተ ቤታችሁ አንተ አናተም ወጥ ጨምሩ ለምን አረጄ እንደ በቃክ ስለምን ፈምሩ ብላ እንዴ አጥይ አብል እንዴ ፍቅር እኔ ሰው ቤት ዘባን ይያሉ እንጀምሩ ነው ይሄች ወጣም ደስ ይበል ወይኔ አራሜ ሆነ ነው አረንጃለኝ እንዲየቆዘምከ አረንጃለኝ ፊትህ ዘፍዘፈ አረንጃለኝ እስኔኬ መሰልከ አረንጃለኝ እኔ አልረባም ወይኔ እኔ አልረባም ወይኔ እኔ አልረባም ቆይሽ ሆነ ነው ትላንትና ማታ